የአነስቴጂ ትምህርት ክፍልን በመርመር በመደገፍ ማህበረሰቡን ለማገልገል ጠንክሮ እየሰራ መሆኑን የጎንደር ዩኒቨርሲቲ አካዳሚክ ምክትል ፕሬዝዳንት ዶክተር ካሳሁን ተገኘ ተናግረዋል። የአነስቴጂ ቀን በዓለም አቀፍ ደረጃ ለ178ኛ ጊዜ በጎንደር ዩኒቨርሲቲ ደግሞ ለመጀመሪያ ጊዜ ተከብሯል። አገኘው አባው በዓለም ለ178ኛ ጊዜ በጎንደር ዩኒቨርሲቲ ደግሞ ለመጀመሪያ ጊዜ የአነስቴዥያ ቀን ተከብሮ ውሏል። ከቀዶ ጥገና በፊት በቀዶ ጥገና ጊዜና ከቀዶ ጥገና በኋላ ህክምና ለሚሰጣቸው ሰዎች ህመም እንዳይሰማቸውና ህክምናው የተሳካ እንዲሆን የሚሰሩት የአነስቴዥያ ባለሙያዎች ናቸው የሚሉት የጎንደር ዩኒቨርሲቲ አነስቴዥያ ትምህርት ክፍል ኃላፊ አቶ ሄኖስ እንየው ሙያው እንዲዳብር ቀኑን ማሰብና በሙያው ዙሪያ መወያየት ወሳኝ ነው ብለዋል። ኦፕሬሽን በሚሰራበት ጊዜ ዋናውን ሚና የሚጫወተው ከሌሎች ባለሙያዎች ጋር ሆኖ ማለት ነው አንስቴቲስቱ ነው ወይም ደግሞ የአንስቴጂያ ባለሙያው ነው። በብዛት ግን ይህ አይታወቅም። ይህን ቀን ስናከብር ያሉን ስኬቶቻችን እያየን ከስኬቶቻችን ተነስተን ደግሞ ወደፊት ተስፈንጥረን የምንሄድበት እንዲሁም ደግሞ ያሉን ቻለንጆች ወይም ተግዳሮቶቻችን ደግሞ ቁጭ ብለን ተወያይተን ወደፊት ምን እናርግ የሚለውን ፎርካስት አድርገን የምንወያይበት ጥሩ ልምድ የምናገኝበት ነው ብዬ አስባለሁኝ። በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል በ14 ክፍሎች የአነስቴዥያ አገልግሎት እየሰጠ መሆኑን ከሆስፒታሉ የተገኘው መረጃ ያመለክታል። ህክምናው በቴክኖሎጂ የታገዘ መሆኑን የአነስቴዥያ ትምህርት ክፍል መምህርና የሶስተኛ ዲግሪ ምራ ግብር አስተባባሪ ዶክተር ታደሰ በላይነህ ይገልጣሉ። በሰርቪስም ቢሆን ድሮ የማይሰጡ ሰርቪሶች አሁን ቴክኖሎጂዎችን በመጠቀም ጋይድላይኖችን በመጠቀም ድሮ ከሚሰጠው ሰርቪስ የተለየ በሽተኞቻችንን ኳሊቲውን የጠበቀ ሰርቪስ እንዲያገኙ እያደረገ ይገኛል። የጎንደር ዩኒቨርሲቲ አነስቴዥያ ትምህርት ክፍል ጠንክሮ በመስራት በመማር ማስተማሩ ብቻ ሳይሆን ለህክምናው ዘርፍም በርካታ ባለሙያዎችን እያፈራ ነው ያሉት የዩኒቨርሲቲው አካዳሚክ ምክትል ፕሬዝዳንት ዶክተር ካሳሁን ተገኘ በዘርፉ የተገኙ የምርምር ውጤቶች አበረታች መሆኑን አንስተዋል። በምርምርም አንቱ የተባሉ ምሁራን ያሉበትና በምርምር ዘርፉ ከ250 በላይ ዓለም አቀፋዊ እውቅና ባላቸው ጆርናሎችን ያሳተመ ትምህርት ክፍል ነው እና ይህ የሚያሳየው የጤናውን ዘርፍ በአነስቴዥያ ለማሳደግ እየተሰሩ ያሉ የምርምር ስራዎች ሰየው የሚያሰኙና እንደዚህ አይነት ትምህርት ክፍሎችን መደገፍና ማበረታታት ትልቅ አስተዋጽኦ አለው። በጎንደር ዩኒቨርሲቲ ከጽንሰ ሀሳብ በተጨማሪ በተግባር የተደገፈ ትምህርት እየተሰጣቸው በመሆኑ ተመርቀው ሲወጡ ሙያውን ለማሳደግና ህብረተሰቡን ለማገልገል እንደሚፈልጉ የ4ኛ ዓመት የአነስቴዥያ ተማሪ አክሊሉ በላይና በአምላክ ብርሃኑ ያነሳሉ። ትምህርት አሰጣጡ አሪፍ ነው። ቴዎሬቲካሊ ክላስ እንማራለን እና በዋናነት ደግሞ አሁን እዚሁ ትምህርት ቤታችን ውስጥ ነው እንትን ሆስፒታሉ ያለው እና ስለዚህ ፔሽንት ማኔጅ እያደረግን እዚሁ በእጃችን እንትን ያልን ነው ሲኒየሮቻችን የሚያስተምሩን እና በጣም ልምድ ለመቅሰም በጣም ረድቶናል ማለት ነው። ብዙ ኃላፊነት አለብን አይደለ? ስለዚህ እሱን ኃላፊነት ለመወጣት ደግሞ ያው ስኪልም ያስፈልጋል፣ ኖሌጅም ያስፈልጋል አይደለ? እሱን ለማስፋት ደግሞ በቃ እውቀታችን እያሳደግን ይሄ ሀገራችን ላይ የሚኖረውን ፕሮብለም በአነስቴዥያው ዘርፍ ያለውን እሱን ጉልህ ሚና ለመጫወት ጠንክሬ እሰራለሁ ብዬ አስባለሁ። በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል ከመጀመሪያ እስከ ሶስተኛ ዲግሪ 155 የአነስቴዥያ ተማሪዎች መኖራቸው ተጠቁሟል።